La melkino nem fellige fillagotim yetegelleteno fillagotim yetegelleteno endamelki yemtare genyi ante kone yemtire dani ante kone yemtire dani La melkino, nem feligel, fillagotim, yetegelleteno, fillagotim, yetegelleteno. Enda melki, yemmetare genyi, antekone, yemmetire danye, antekone, yemmetire Ahunim antena melkallew Befitim ahunim ertallew Befitim ahunim ertallew Kukute flagote hulu Antene zemerin bemulu Antene zemenin bemulu Silezi antena melkallew Befitim ahunim ertallew Befitim ahunim ertallew Gugute flagote hulu Antene Zemenin memulu Antone Zemenin memulu Semihin demi fes Zitna Semihin demi fez itme Yesus esilut Anjetim yarısme Semihin demi fez itme Fikri kavayni taç yübelta Fikri kavayni taç yübelta Lebindes yasinyal Senim yaraka Fikri kawayni taji belta Fikri kawayni taji belta Fikri kawayni taji belta Lebindes yasinyal Lebsenim yaraka Fikri kawayni taji belta Silezi antena melkallew Befitim ahunim ertallew Befitim ahunim ertallew Gugute flagote hullu Antone zemenin bemulu Antone Zemenin bemulu Erantone Edmin bemulu Semihin Demi fes Zeytne Itahoy Semihin Demi fes Zeytne Itahoy Melkamazalo de hoy
melkamaz ala wade hoy, melkamaz ala wade hoy, smeh demi ve zeit no ita hoy smeh demi ve zeit no. Ita hoy melkamaz ala wade hoy, melkamaz ala gita hoy, melkamaz ala wade hoy, melkamaz ala gita hoy, melkamaz ala wade hoy. ሰላም ለእናንተ ይሁን ላችሁም ሰላም ሰላም ላለሁኝ እግዚአብሔር ቤተሰቦች እንደምን ከረማችሁ እንደምን ሰነበታችሁ እግዚአብሔር ረቶኝ ደሞ ዛሬ እንደገና በፊታችሁ ተገኝቻለሁኝ እግዚአብሔርን ቃል አብረን ለመካፈል እግዚአብሔር በውስጤ ያስቀመጠውን የሞላውን ነገር ያው ከመወደው አንዱ ደስ የሚለኝ እግዚአብሔርን ቃል ከእናንተ ጋር መካፈል ስለሆነ ደስ ብሎኝ ነው ማደርገው ያንን ከማድረግ በፊት ግን በእግዚአብሔር ፊት መጸለይ ይፈልጋለሁኝ እንድንጸልይ ይፈልጋለሁ ለምንድነው መንጸልየው ብዙ የምንሰማቸው ብዙ የምናያቸው ነገሮች ሁሉ ደስ የሚያሰኙ አይደሉም በጣም ልብን የሚሰብሩ የሚያሳዝኑ ነገሮች አሉ ግን ያ ሁሉ ቢሆን እግዚአብሔር ዛሬን በዙፋኑ ላይ አለ ስለዚህ የሚሰማን አምላክ ስላለ ወደ እግዚአብሔር እንጸልያለን ስለ ምድራችን ስለ ህዝባችን ኢቭን በፐርሰናል በሆነው ላይፋችን ውስጥ ራሱ በብዙ ሰልፍ ውስጥ በብዙ ትግል ውስጥ በብዙ ጭንቅ ውስጥ የሚያልፉ ሰዎች አሉ። አንዳንድ ሰዎች በኢንቦክስ ሜሴጅ አረጋግልኛል በዚህ ጸልይልን በዚህ ጸልይልን የሚሉና እግዚአብሔር እንደሚፈታ እግዚአብሔር ነጻ እንደሚያደርግ 100% ሹር ነኝ። እኔ ጸልዬ ሳይሆን ጌታ ራሱ ስለስሙ ሲል ስለሚሰራ ማለት ነው። እኛ ለእግዚአብሔር ማሳወቅ ብቻ ነው። በእግዚአብሔር ፊት ያለንን ሸክማችንን መናገር ብቻ ነው። እግዚአብሔር ይሰማል የሚሰማ አምላክ ነው። የምናመልከው አምላክ የብዙዎቻችንን የምናልፍበትን ጎዳና ሰዎች ላያውቁት ይችላሉ ሰዎች ላይረዱት ይችላሉ ነገር ግን የሚያቀና የሚረዳ እግዚአብሔር ከኛ ጋር አስላለ ጸሎቶቻችንን ይሰማል እንጸልያለን እግዚአብሔር አምላክና አባት ሆይ በናዝሬቱ በኢየሱስ ክርስቶስም እጅ ጋር ገና መሰግነሃለን ለእያንዳንዳችን መፍትሄ ስላለ ዛሬም ተስፋ የምናደርገው አንተን ስለሆነ ተስፋ ያደረግንህ ጌታ ወደ አንተ መተናል ብዙዎቻችን እግዚአብሔር ሆይ በጭንቅ ውስጥ በምጥ ውስጥ በበሽታ በደዌ በጉስቁልናና በሐዘን ከሰሙት የተነሳ በዲፕሬሽን ውስጥ ያሉት የገቡ ሰዎች እግዚአብሔር አምላክ ሆይ ካዩት ነገር የተነሳ በህይወታቸው ስኬት አጥተው በህይወታቸው መከናወን አጥተው ጠላትም እየከሰሳቸው አይምሯቸውን መንፈሳቸውን ልባቸውን አስጨንቆ ለያዘባቸው በዚህን ሰዓት በናዝሬቱ በኢየሱስ ክርስቶስም ቃል ስለሚፈውስ የሰዎችን እስራት ስለሚበጣጥስ ካንተ በላይ የሆነ ነገር ስለሌለ እግዚአብሔር ሆይ ሁሉን ነገር ወደ አንተ ፊት እናቀርባለን ስለምትሰማን እግዚአብሔር አባት ሆይ እስከዛሬም አንተ ስለሰማህን ነው በህይወት ይኖር ነው እስከዛሬ አንተ ስላየህን ነው በህይወት ይኖር ነው አንተ ባትሰማን አንተ ባትመለከተን ኖሮ እግዚአብሔር ሆይ ዛሬ የመቆም አቅምም አይኖረንም ነበር አባቶ እናመሰግናለን ዛሬም በዚህ ሁኔታ ውስጥ እግዚአብሔር ሆይ ነፍሳቸው ተጨንቃላለች ሰዎች በምጥ ውስጥ ላሉት ግራ ለተጋቡ በጭንቀት ውስጥ ላሉ እግዚአብሔር ሆይ የብቸኝነት ስሜት እግዚአብሔር ሆይ ባዶነት ለሚሰማቸው ሰዎች በዚህን ሰዓት መንፈስ ቅዱስን ሙሉነት እስኪሰማቸው ድረስ መንፈሳቸውን እንድትቆጣጠር እንድትገዛቸው በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁኝ አቤቱ እግዚአብሔር ሆይ በዲፕሬሽን ውስጥ ያሉ ተስፋ በመቁረጥ ውስጥ ያሉ አይምሯቸው በጭንቀት ተወጥሮ ያሉ ቀን ከሌሊት ረፍት የሌላቸው እንቅልፍ የሌላቸው ሰላም ያጡ ሰዎች በዚህን ሰዓት በናዝሬቱ በኢየሱስ ክርስቶስ ስም ያንተ ሰላም እንዲያገኛቸው ያንተ ደስታ እንዲያገኛቸው ያንተ ረፍት እንዲያገኛቸው እንጸልያለን አቤቱ እግዚአብሔር ሆይ የተጨነቀችን ነፍስ የምታሳርፍ አንተ ነህ በኢየሱስ ክርስቶስ ስም ከተጨነቁ በጭንቀት ውስጥ እንድታሳርፋቸው እንጸልያለሁኝ
አቤቱ እግዚአብሔር ሆይ ስለ ምድራችን ስለ ኢትዮጵያና ስለ ኤርትራ በፊት እንጸልያለን። አቤቱ እግዚአብሔር ሆይ ምድራችን በምን ሁኔታ ውስጥ እንዳለች አንተ ታያለህ። እኛ ከሰማነው እኛ ካየነው በላይ እግዚአብሔር አባት ሆይ አይኖች ምድርን ሁሉ ስለሚመለከት አይኖች ሁሉ ስለሚመለከት የተመለከተው ጌታ ምህረትን እንድታገንልን በኢየሱስ ስም እጸልያለሁኝ። ያንተ በጎነት እንዲያገኘን ምድራችንን ባንተ ፈውስ እንድትፈውሳት ባንተ ምህረት እንድትዳስሳት እግዚአብሔር አባት ሆይ በኢየሱስ ክርስቶስ ወደ አንተ እንጸልያለን። እጆቻችንን ወደ አንተ እናነሳለን። እግዚአብሔር ሆይ ኢትዮጵያ ባንተ ትታሰብ፣ በምህረት ትታሰብ፣ በይቅርታ ትታሰብ። እግዚአብሔር ሆይ እርስ በርስ ከመነካካስ እርስ በርስ ዘር ከዘር ከመለያየት እግዚአብሔር አባት ሆይ ነፍሰ ገዳዩ ህዝባችንን እየገደለ ያለ ነፍሰ ገዳይ መንፈስ በምድሪቷ ላይ የወጣ ይሄ መርገም እግዚአብሔር ሆይ አንበጣና ኩብኩባውን እንድትሰበስብልን። አቤቱ እግዚአብሔር ሆይ ምድራችን ተራቁታለች፣ ባዶዋን ሆናለች። እፍረተ ስጋዋ እንደተገለጠ ባዶዋን ሆናለች። እግዚአብሔር የምንታመንበት ነገር የለም፣ የምንመካበት ነገር የለም። ነገር ግን ዛሬም እግዚአብሔር ሆይ በምህረት እንድትዳስሰን ህዝባችንን ምድራችንን እንድትጎበኝ አቤቱ እግዚአብሔር ሆይ አንተ ምህረት እንዲመጣልን በኢየሱስ ክርስቶስ ስም እንጸልያለን። ማረን እንላለን። እግዚአብሔር ሆይ የልባችን ክፋት የልባችን አመፅ ይህን ሁሉ መቅሰፍት በምድሪቷ ላይ እንዲመጣ አድርጓል። አንበጣና ኩብኩባውን መሰብሰብ የምትችል አንተ ነህ። እግዚአብሔር ሆይ ድህነትን፣ ጉስቁልናን፣ ለቅሶን፣ ዋይታን መሰብሰብ የምትችል አንተ ነህ። አቤቱ እግዚአብሔር ሆይ ምድር እንኳን ታርፋለች። በሰባተኛው ዓመት ላይ ምድር ትረፍ ብለሃልና ምድራችንን ታሳርፋት ዘንድ እግዚአብሔር ሆይ የእረፍት ዘመኗ እንዲሆን በኢየሱስ ስም እንጸልያለን። ህዝባችን እንዲያርፍ እግዚአብሔር ሆይ በጭንቁ ውስጥ ያለው ይህ ህዝብ፣ በጣር ውስጥ ያለው ይህ ህዝብ፣ በሞቱ ውስጥ ያለው ይህ ህዝብ፣ ደም በመፍሰስ ውስጥ ያለውን ይህንን ህዝብ እግዚአብሔር ሆይ በምህረትን ምድራችንን እንድትጎበኝ ህዝባችንን እንድትጎበኝ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ብሩህ ቀን ይምጣ። የምድሪቷ ተስፋ የህዝቡ ተስፋ ይለምልም። እግዚአብሔር አንተ ተስፋችን ስለሆንክ ተስፋችን ይለምልም። ምድራችን በአንተ ተስፋ ትለምልም። አቤቱ እግዚአብሔር ሆይ ይህም የሚሆነው አንተ ፊትህን ስትመልስልን ነው። እግዚአብሔር ሆይ ታንፈን ከተሰጠንበት ከዚህ ቁጣ በምህረት እንድትመልሰን ይቅር እንድትለን በኢየሱስ ስም እጸልያለሁኝ። እጅ ትምጣልን እግዚአብሔር ሆይ እጅ ትምጣልን። እጅ ስትመጣ ነው እግዚአብሔር ሆይ ምድራችን ፈውስን የምታገኘው። እጅ ስትመጣ ነው ህዝባችን ፈውስን የሚያገኘው፣ ከስብራቱ ህዝቡ የሚጠገነው፣ ከሀዘኑ የሚወጣው። እግዚአብሔር ሆይ የሀዘንን ማቅ ያለበሰውን ማቁን ቀዶ እንዲወጣ የሚያደርግ የመንፈስ ቅዱስ የደስታ ዘይት በምድራችን ላይ እንዲፈስ እግዚአብሔር ሆይ ያንተ ጉብኝት ፍጹም የሆነ ጉብኝት ፍጹም የሆነ ጉብኝት ወደ ምድራችን እንዲመጣ በኢየሱስ ስም እንጸልያለን። በምድራችን ላይ ዘመናትን ያስቆጠረ የህዝቡን ደም እየጠጣ ያለ ነፍሰ ገዳይ መንፈስ በወንድማማቶች መካከል በዘር በጎሳ መለያየትን መከፋፈልን ያደረገ እርስ በርስ ጦርነትን ውጊያን እንዲኖር ያደረገ በናዝሬቱ በኢየሱስ ክርስቶስም የጦርነትን ወሬ የምትሽረው ጌታ እጅን እንድትዘረጋ በወንድማማቶች መካከል እግዚአብሔር ሆይ ጣልቃ እንድትገባ ቃየል አቤልን አይግደለው። እግዚአብሔር ሆይ ዛሬም የቃየል መንፈስ ምድሪቷን እያጎሳቆለ ያለ የቃየል መንፈስ ወንድሙን የሚገድል ነፍሰ ገዳይ መንፈስ፣ የሚያሳድድ ነፍሰ ገዳይ መንፈስ በናዝሬቱ በኢየሱስ ክርስቶስም የተወጋ እንዲሆን እግዚአብሔር ሆይ በመካከል አንተ እንድትቆም ምልክትን ለህዝብ እንድታደርግ ማንም እንዳይገላቸው ማንም እንዳይገል የሰው ደም በከንቱ እንዳይፈስ እጅን እንድትዘረጋ ጸልያለሁኝ። መሪዎቻችንን እንድታስባቸው እግዚአብሔር አባት ሆይ ከገቡበት ማጥ ውስጥ የሚያወጣ ያንተ እግዚአብሔር ሆይ ፍርሃት ያንተ መፍራት እግዚአብሔርን መፍራት በምድራችን በመሪዎቻችን በባለስልጣኖቻችን መካከል እንዲሆን እግዚአብሔር
አባት ሆይ በህዝቡ መካከለ እግዚአብሔርን መፍራት እንዲሆን የእግዚአብሔርን መፍራት በመካከላችን በወደ ምድራችን ወደ ህዝባችን ጓዳ እንዲወድቅ በኢየሱስ ስም እንጸልያለን። አቤቱ እግዚአብሔር ሆይ እጅን አንሳልን ያንተ ጉብኝት ያግኝን። ምህረት ዛሬም አላለቀም። ከህይወት የሚሻለው ምህረት ከህይወት የሚሻለው ምህረት የሚያድነው ምህረት ሰላምን የሚሰጠው ምህረት በጎነትን የሚያደርገው ምህረት ለእያንዳንዳችን መታሰቢያ እንዲሆን እግዚአብሔር ሆይ ወደ እያንዳንዱ ሰው ጓዳ እንድትገባ ጣዖታቶችን የሚበላ እስራቶችን ሁሉ የሚቆራርጥ ቀንበርን የሚሰብር በሱስ ያሉ የታሰሩ እግዚአብሔር ሆይ በብዙ ሱስ ውስጥ ታስረው የተቀመጡ እስረኞችን የሚፈታ ያንተ መንፈስ የታሰሩትን ሰዎች ነፃ የሚያወጣ ያንተ መንፈስ እንዲመጣ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ወጣቱን አይምሮን ያሰረ ተስፋውን ያጨለመ ብሩህ ቀን እንዳለ እንዳያስብ ተስፋ እንዳለ እንዳያስብ ነገር ግን አይምሮን አጨልሞ የያዘ በተለያየ ሱስ አስሮ የያዘ በድራግ በዘፈን በዝሙት ያሰረ በዚህ ዓለም ገዢ መንፈስ ባርነት ውስጥ የወደቁ አይምሯቸውን በእብደት ውስጥ የሞላ በጭንቀት የሞላ ተስፋ በማስቆረጥ የሞላ በናዝሬቱ በኢየሱስ ክርስቶስም ነፃ ይውጡ። በናዝሬቱ በኢየሱስ ክርስቶስም ነፃ ይውጡ። ከትውልዶቻቸው ከዘሮቻቸው ታስረው የመጡ መርገምን ሁሉ በኢየሱስ ስም እንሽራለን። በላያቸው ላይ የተቀመጠ ስራት አልፈው ብሩህ ቀን እንዳያዩ አልፈው ተስፋቸውን እንዳያዩ አልፈው ከፊታቸው ያለውን እድሜያቸውን ዘመናቸውን ሊቀጭ የወጣ አይምሯቸውን ያጨለመ መንፈስ እውቀታቸውን በስራ እንዳይተገብሩ ምድሪቷን በሌብነት መንፈስ የመጣ በውሸት መንፈስ የመጣ በናዝሬቱ በኢየሱስ ክርስቶስ ስም ስራቶች ሁሉ እንበጣጥሳለን። የተሰበረ ይሁን። ሌባ መንፈስ የህዝቡን ልብ የሰረቀ የህዝቡን አይምሮ የሰረቀ ምድሪቷ ላይ ሰው በንጹህ በላቡ ሰርቶ እንዳይበላ ነገር ግን የሚሰርቅ ሌባ መንፈስ ውሸታም መንፈስ ዘራፊ መንፈስ በናዝሬቱ በኢየሱስ ስም ምድራችንን ለቆ እንዲሄድ እንጸልያለን። ከላይ እስከታች ድረስ የሚዘርፍ ዘራፊ መንፈስ የሰዎችን ህይወት የዘረፈ ንብረት የዘረፈ ሰላማቸውን የዘረፈ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም እንቃወማለን። ምድራችንን ለቆ እንዲሄድ ሰርተው እንዳያገኙ ነገር ግን ሰርቀው እንዲኖሩ ያደረገ እግዚአብሔር አባት ሆይ ያንተን ፍርሃት አውጥቶ ከምድሪቷ ላይ ያንተን ፍርሃት ከምድሪቷ ላይ አውጥቶ ምድራችን በጉስቁልና እንድትታመስ ሰላም በማጣት እንድትታመስ እያደረገ ያለ ሌባ መንፈስ በናዝሬቱ በኢየሱስ ስም በአንተ በመንፈስ ቅዱስ ኃይል እንዲነድ እንጸልያለን። የመንፈስ ቅዱስ እሳት እንዲነድ እንጸልያለን። የመንፈስ ቅዱስ እሳት እንዲነድ እንጸልያለን። የታሰሩ በሌብነት የታሰሩ በዝሙት የታሰሩ እንዲፈቱ በናዝሬቱ በኢየሱስ ስም በነፍሰ ገዳይነት መንፈስ የታሰሩ እንዲፈቱ እንጸልያለን። ከላይ እስከታች ድረስ ሌባ ያደረገ ለመስረቅ ቀን ከሌሊት የሚተጋ ሌባውን መንፈስ ሌባው ሊሰርቅ ሊያርድ ሊያጠፋ መጣ አለ ጌታ። እኔ ግን ህይወት ልሰጣችኋል እኔ ህይወት ልሰጣችሁ መጣሁ አለ ጌታ። አሌሉያ! ያ ህይወት የሚሰጠው ጌታ ወደ ምድራችን እንዲገባ ህይወትን ይዞ እንዲገባ ሰላምን ይዞ እንዲገባ ደጆች ሁሉ ይከፈቱለት። ደጆች ይከፈቱ ለንጉሱ፣ ደጆች ይከፈቱ፣ የሰዎች ልብ ይከፈት ለክርስቶስ ኢየሱስ። ህይወትን ሊሰጥ ሊያትረፈርፍ የመጣው ኢየሱስ ወደ ጓዳ ይግባ፣ ወደ እያንዳንዱ ሰው ጓዳ ይግባ። ሌባው እየሰረቀ እየዘረፈ ነፍስ እያጠፋ ይቀጥል። ህይወት ሊሰጥ የመጣው የተገለጠው ህይወት የተትረፈረፈ ህይወት ያለው ጌታ ወደ ጓዳችን ይግባ፣ ወደ ቤታችን ይግባ፣ ወደ ህዝባችን ይግባ፣ ወደ ምድራችን ይግባ። አሌሉያ!
የጉስቁልናውን ዘመን የሚያበቃ ጉስቁልናን በቃ የሚል ሰላም ለእናንተ ይሁን ያለው ጌታ ይግባ። ሃሌሉያ! ሰላም ለእናንተ ይሁን ያለው ኢየሱስ ወደ ኢትዮጵያና ወደ ኤርትራ ይግባ። ደጆች ይከፈቱለት፣ ደጆች ይከፈቱለት። አቤት ኢየሱስ! ዛሬም በደጅ ቆመ ታንኳኳለ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ አልክ። ደጆች ይከፈቱልህ ለአንተ መንፈስ ቅዱስ። ደጆች ይከፈቱ፣ የተዘጉ የሰዎች ልብ ይከፈት። በሃይማኖት ጥላ የተዘጋ፣ በሃይማኖተኝነት የተዘጋ፣ በሞት የተዘጋ፣ በድግምት የተዘጋ፣ የሰዎችን አይምሮ ያጨለመ ዛሬ በናዝሬቱ በኢየሱስ ስም ይከፈት፣ ይከፈት። እናውጃለን የሕያውን ቃል፣ የክርስቶስን ቃል፣ ሕያው የሆነውን የተገለጠውን ሕይወት ሊሰጥ የመጣውን ሊያትረፈርፍ የመጣው ኢየሱስ ይግባ ወደ ጓዳ። እግዚአብሔር ሆይ የምጣር እንዳጣጣረች እያለች ያለችውን ምድር መውለድ አቅቷት ጭንቁና እያማጠች ተስፋ እንደሌላት ሆና ላትቀጥል ተስፋ እንዳላት እች ምድር በአንተ በእጆች ትያዝ። ጠላት እንዳስበው እንደመከረው ሳይሆን እንደ ሀሳብ ይሁን። እንጸልያለን። አቤት እግዚአብሔር ሆይ ቤተ ክርስቲያንን አንሳ፣ ወደ አንድነት አምጣ፣ ወደ ስፍራዋ መልሳት፣ ወደ ተሰጣት ስፍራ መልሳት። መልሰን እግዚአብሔር ሆይ ወደ አንተ ወደ አስቀመጥከን ቦታ መልሰን፣ ወደ አስቀመጥከን ወደዛ ቦታ መልሰን። እግዚአብሔር ሆይ ስፍራችንን ለቀናል፣ ቦታችንን ለቀናል፣ ተራ ሆነናል፣ ምናምንቴዎች ሆነናል፣ የማይገባን ስፍራ ተገኝተናል። ያደፈው ልብሳችን በመንፈስ ይጽዳ። ጓዳቻችን ይቀደሱልህ፣ መድረኮቻችን ይቀደሱልህ፣ ህይወታችን አንተን ያሳይ። ከንግግራችን ባሻገር በህይወታችን አንተ ታይልን ኢየሱስ። የቤተ ክርስቲያን ውበት አንተ ስለሆንክ፣ በደም የዋጃት አንተ ስለሆንክ፣ ቤተ ክርስቲያን ደምቃና ከብራ የምትወጣበት እግዚአብሔር አባት ሆይ ልዩነትን የሚያደርግ ያንተ መንፈስ፣ ልዩነትን የሚያደርግ ያንተ መንፈስ በህዝብ መካከል ይግባ፣ በህዝብ መካከል ይግባ። የእግዚአብሔር መንፈስ እናመሰግናለን። ቃልን ተናገረን፣ አስተምረን፣ በናዝሬቱ በኢየሱስ ስም አሜን። ሐዋርያቶች በጣም የእግዚአብሔር መንፈስ በመካከላቸው እየሰራ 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 ባለበት ሰዓት ላይ አናንያና ሰጲራ ከራሳቸው በራሳቸው ገንዘብ መንፈስ ቅዱስን ሊያታልሉ ፈለጉ እና ጴጥሮስ ምንድን ያላቸው ስለምን ሰይጣን በልባችሁ ይህን ነገር አገባ መንፈስ ቅዱስን ታታልሉ ዘንድ አለና፣ በቅዱሳን መካከል መንፈስ ቅዱስ ምን አደረገ? ልዩነትን አደረገ። ያንን የነሱ በነሱ በሐዋርያት መካከል ያ ነገር የነሱ ሞት፣ የነሱ መጥፋት፣ መውደቅ በህዝቡ ዘንድ ሁሉ በውጭ ባሉትም በውስጥ ባሉትም ሰዎች ሁሉ ምን አደረገ ነው የሚለው፣ ፍርሃት አደረገ ነው የሚለው። እነግራቸዋለሁ፣ እየጸለይኩኝ ይሄ ቃል በውስጥ የመጣ ነበረ። እግዚአብሔር በህዝቡ መካከል ልዩነትን ያደርጋል። እንደዚህ የሆነ አንቀጥልም። እግዚአብሔር ልዩነትን ያደርጋል። እግዚአብሔር ልዩነትን ሲያደርግ ደግሞ አሁን እነሱ መልካም አገልግሎት ነው የሚመስለው፣ አገልግሎትን እያገለገሉ ነው። አምጥተው ገንዘቦቻቸውን በሐዋርያት እግር ስር ነው ማስቀመጣቸው። ጥሩ ነው አይደለም? ስናተ የራሳቸው ገንዘብ ነው። ምን አስጨነቀን? ሲታይ ይሄን ያህል እንደዚህ ውድቀት ሊያደርግ የመጣው ምንድን ነው ስትል፣ መንፈስ ቅዱስ በሚሰራበት ሰዓት ላይ ውድቀት አለ፣ መሞት አለ። ለምን ነው ታውቃላችሁ? የማይቀጥልበት ካለ ቅድስና፣ ካለ ጽድቅ፣ ካለ እውነት
ከእግዚአብሔር ጋር መጓዝ በማይቻልበት አጣብቂኝ ሰዓት ይመጣል። ይለያል እግዚአብሔር ህዝቡ። በህዝቡ መካከል ልዩነትን ያደርጋል እግዚአብሔር። በህዝቡ መካከል በውጭ ያሉትን አይደለም ይያልኳለሁ። በእኛ መካከል እግዚአብሔር ልዩነትን ያደርጋል። በጽድቅ የሚያገለግሉትን በእውነት የሚያገለግሉትን በፍቅር የሚያገለግሉትን ለሱ ተለይቶ እግዚአብሔር ያደርጋል። ይለያል ይለያል። ከሚወድቁት ነን ወይስ ከሚቆሙት? ከሚጠፉት ከሚሞቱት ሰዎች መካከል ነን ወይስ ህይወትን ቃል ይዘን ካለን በጽድቅና በእውነት ከቆሙ ሰዎች መካከል ነን? እግዚአብሔር ልዩነትን ያደርጋል። ይህንን ቃል አይደለም የምናገረው፣ የዛሬ የምናገርበት ቃል የዮሐንስ መልእክት ነው። የዮሐንስ መልእክት እንደምታውቁት በጣም የሚወደድ መልእክት ነው። ደጋግሞ የሚናገረው ነገር አለ። በጣም አተኩሮ የሚናገረው የኢየሱስ ክርስቶስ በህይወት መገለጥ ወይም ደግሞ ክርስቶስ ኢየሱስ ሶፍት ፈልጌ ነበር አደገሩ ያስቀምጫለሁ። የኢየሱስ ክርስቶስን በስጋ መገለጥ የተገለጠውን ኢየሱስ ክርስቶስን እንዴት እንደተገለጠ ዮሐንስ በደንብ አድርጎ መልእክቱን ያሳየናል። ክፍሉን አንብበው አንደኛ ዮሐንስ መልእክት ምዕራፍ 1 ከአንድ እስከ 4 እንደዚህ ይላል። በጌታ ስም አነበዋለሁ። ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን ባይኖቻችን ያየነውን የተመለከትነውንና እጆቻችን የዳሰሱትን እንናገራለን። ህይወት ተገለጠ፣ እኛም አይተነዋል እንመሰክርለታለን። በአብ ዘንድ የነበረውን ለእኛም የተገለጠልንን የዘላለምን ህይወት እንነግራችኋለን። እናንተም ከእኛ ጋር ህብረት እንዲኖራችሁ ያየነውና የሰማነውን እንነግራችኋለን። ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ ፍጹም ይሆን ዘንድ ይህንን እጽፍላችኋለሁ ይላል። ያነበብኩት በቀድሞ በአዲሱ መደበኛ ትርጉም ነው። ሐዋርያው ዮሐንስ ስለ ህይወት ቃል ብሎ ሲጀምር ስለ ህይወት ቃል ከመጀመሪያ የነበረውን ይላል። እንዳያችሁት እርሱ የተገለጠ ህይወት ብዬን ያልኩት ለምንድነው የተገለጠ ህይወት የምትሉት? ኢየሱስ የተሸፈነ ህይወት አይደለም፣ የተገለጠ ህይወት ነው። እሱ ራሱ ምን ስለሆነ ህይወት ስለነበረ ዮሐንስም እየተናገረ ያለው ይሄ የህይወት ቃል የተገለጠው የህይወት ቃል መጀመሪያ የነበረ ነው ይለናል። የነበረ ነው። በዚህ የዮሐንስን መልእክት በምንመለከትበት ጊዜ በጣም በሁለት ሀሳብ ላይ አጠንጥኖ በደንብ አድርጎ ሀሳቡን ይናገራል። የመጀመሪያው ከእግዚአብሔርና ከልጁ ከኢየሱስ ክርስቶስ ጋር ህብረት እንዲኖራቸው ለማበረታታት የተጻፈ መልእክት ነው። ከማን ጋራ? ከልጁ ከኢየሱስ ክርስቶስ ጋራ፣ ከአብ ጋራ፣ ከወልድ ጋራ፣ ከመንፈስ ቅዱስ ጋራ። እነዚህ ቅዱሳኖች ሁሉ ምን እንዲኖራቸው? ህብረት እንዲኖራቸው የተጻፈ መጽሐፍ ነው። ሁለተኛው ሀሳብ ምንድን ነው? በመካከላቸው ጌታ ኢየሱስ ክርስቶስ በስጋ እንዳልተገለጠ የሚናገሩ ጌታ ኢየሱስ ክርስቶስ በስጋ አልመጣም ብለው የሚያስተምሩ ሐሰተኛ አስተማሪዎች ህዝቡን በሐሰት ትምህርታቸው ወይም ደግሞ በሐሰት ትምህርታቸው እያጠፉ ስላሉ ከነሱ እንዲጠበቁ ለማስጠንቀቅ ወይም ደግሞ እነሱ እንዳይከተሏቸው እንዲርቁ እንዲጠነቀቁ የጻፈው መጽሐፍ ነው። የኖስቲዝም ትምህርት የሚባል ትምህርት በመካከላቸው ነበር፣ ኢየሱስ ክርስቶስ በስጋ እንዳልተገለጠ የሚናገሩ ማለት ነው። ይህንን መጽሐፍ ስንመለከተው ጌታ ኢየሱስ ክርስቶስ በስጋ እንደተገለጠ ዮሐንስ ያው ምስክር ነው፣ ያው ምስክር ነው። ያ ብቻ አይደለም፣ የነሱ ከእግዚአብሔር አብ ጋርና ከልጁ ከኢየሱስ ክርስቶስ ጋር ህብረት እንዳላቸው ግልጽ አድርጎ ይናገራል። ግልጽ አድርጎ ነው የሚናገረው። ሲናገር ምንድን ያለው? እኛ እኮ ህብረታችን ከማን ጋር ነው አለ? ከእግዚአብሔር ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ለምን ህብረት ያደረጉት? የተገለጠውን ህይወት በመጀመሪያ የነበረውን ያ ቃል የህይወት ቃልን ምን ብለውታል? አግኝተውታል፣ ይዘውታል። ኢየሱስ ክርስቶስን ስላየው አብሮ ስለነበረው ከእሱ ጋር ሲወጣ ሲገባ ስለነበረ አብሯቸው የነበረው ኢየሱስ ዮሐንስ በደንብ ያውቀዋል። እንደውም ዮሐንስ በወንጌሉ ላይ ስትመለከቱት ራሱን ዮሐንስ አይደለም ኢየሱስ የሚወደው ደቀ መዝሙር እየተባለ ነበር። በጣም አብዝቶ ጌታ ኢየሱስ ክርስቶስ ደረት ጋር የሚጠጋ ሰው ነበር። ከሌሎቹ ደቀ መዝሙር የዮሐንስ ደቀ መዝሙር ለየት የሚያደርገው ኢየሱስ ደረት ላይ ይጠጋል። ጠጋ ብሎ ኢየሱስ ደረት ላይ ከክርስቶስ ጋር ምን ያገኛል? የክርስቶስን ልብ ትርታ የሚያውቅ ነው የሚመስል።
ስለዚህ ምን አደረ ምን አላችሁ በመልእክቱ ላይ ይሄ የህይወት ቃል መጀመሪያ የነበረ ነው መጀመሪያ የነበረ ነው የሆነ መጣ አይደለም አንዳንድ ጊዜ ሰዎች ኢየሱስ ክርስቶስን ስትሰብኩላቸው በተለይ አገራችን ላይ እነዚህ መጣ ሃይማኖት ይላሉ ኢየሱስ መጣ አይደለም እኮ ጥንት የነበረ ዓለማትን የመሰረተ የፈጠረ ይሄ ህይወት የተገለጠ ህይወት ነው የተሰወረ ህይወት አይደለም ዮሐንስ በመልእክቱ ላይ መጀመሪያም ቃል ነበረ ብሎ በዮሐንስ ወንጌል ተናግሯል እዚህ ጋር ደግሞ ስለ ህይወት ቃል እንገራችሁ መጀመሪያ የነበረው እኛም ደግሞ ምን አይደለም የሰማነው ከዛ ደግሞ በአይኖቻችን ያየነው የተመለከተ ነው እጆቻችንን የዳሰሱትን እሱን እናወራላችኋለን ምንድነው ዮሐንስ መታወራልን ምንድነው መታወራልን ምትነግረን ነገር አለ ንስባል አው ምንነግራችሁ ነገር አለ መጀመሪያ የነበረው የህይወትን ቃል ምን ብለነው አለኛ አለ አይተነዋል እጆቻችን ዳሰውታል በጆሮቻችን ሰምተነዋል በአይኖቻችን ተመልክተነዋል ስለዚህ ያየነው የሰማነው ይሄንን ምንነግራችኋለን እናወራላችኋለን ምንድነው መታወራልን ዮሐንስ ይባል ሁለት ቁጥር ላይ ያለው ህይወት ተገለጠ ይወጣገለጠ ሌላ ወሬ አልነበረም ዮሐንስ የዮሐንስ ወሬ ምንድነው ለተገለጠው ህይወት ነበርም ያወራላቸው የተገለጠው ህይወት ነበርም ይነግራቸው የተገለጠው ህይወት ነበርም ያሳያቸው የተገለጠው ህይወት ነበር ለሰዎች ሁሉ ጆሮአቸውን ከፍተው እንዲሰሙት እንዲመለከቱ እነሱ ተመልክተውታል እነሱ አይተውታል እነሱ ዳሰውታል ስለዚህ እነሱ ዳሰሱትን እነሱ ተመለከቱትን እነሱ የሰሙትን ያንን ህይወት ተገልጧል ብሎ ለሰዎች ሁሉ ይናገር ነበር ህይወት ተገለጠ የሚያወራው ነገር ዮሐንስ ነበረው ምንም ሌላ የሚያወራው ነገር አልነበረውም አንድ ነበረው የሚያወራው እሱ ምንድን ነበር ህይወት ከመጀመሪያ የነበረ የህይወት ቃል ያንን ህይወት እንድናወራላችሁ ህይወት አልተሸፈነ ምን ብሏል ተገልጧል ክብር ለእግዚአብሔር ይሁን ኢየሱስ ተገልጧል ህይወት ተገልጧል የተሸፈነ ህይወት አይደለም ዛሬ ለሰዎች የምናሳየው ለሰዎች የምንሰጠው የተገለጠውን ህይወት ነው እንካቹ የምንለው ዮሐንስም እየነገረን ያለው ያንን ስለነበረ ይሄንን የተገለጠውን ህይወት ነው የሚያወራው ፍርድ ቤት ሄዳችሁ እንኳን ምስክርነት እኮ አምጡስ መስክር ሰው ሲመሰክር ምስክር ሊያቀርብ የሚችለው ምስክር መቼ ነው ሲባል ያየ ከተቦታው ላይ ነበርኩ ወይ ሰምታል ወይ ተመልክታል ወይ ከሰማ ካየ ቦታው ላይ ከነበረ መመስከር ይችላል የሰሚ ግን ሆኖ አይ አልነበርኩም ከሰዎች ሰምቼ ነው ቢል ለምስክርነት እንኳን ምን አይሉትም አይቀበሉትም ለምስክርነት የሚያስፈልገው ያየና የሰማ የተመለከተ በቦታው አልተገኘ ነው ዮሐንስም ስለዚህ ወሳወራላቸው ምን ያደረገ ነው የተመለከተው ነው በቦታው የነበረው ነው የሆነ መንፈስ አይደለም የተገለጠላቸው ኢየሱስ በስጋ ራሱ ምን ብሎ ነበር ተገልጦ ነበር የተገለጠውን ኢየሱስን ምን ብለውታል በእጆቻቸው ዳሰውታል የሆነ ማይጨበጥ እንደማይያዝ አልነበረም የሚያዝ ነው የሚጨበጥ ነው የሚነካ ነበር ቅድም እንደነገርኳችሁ ደረቱ ላይ ተጠጋ ነበር ይሄ የተገለጠውን ህይወት ላውራላችሁ ልንገራችሁ ስሙ ተመልከቱት እኛ የተመለከትነው እኛ ያደሰስነው ያንን ህይወት ልንገራችሁ ይላል እኛ ምን ብለነው አላላ አይተነዋል ማንንም ያያችሁት ሲባል የተገለጠው ህይወት ህይወት ተገልጦ አይተነዋል ያ ጥንት የነበረው ከመጀመሪያ የነበረው ያ ህይወት ምን ብሏል ተገልጧል የተገለጠው ህይወት ነው ለሰዎች አረም ምን እናገረው ኢየሱስ የሆነ ምታት አይደለም ወይም ደግሞ የሆነ ታሪክ አይደለም ያው ነው ዛሬም ያለ ነው የሚሰራ ነው ብዙ ሰዎች በዚህ ህይወት ውስጥ ሲገቡ የተገለጠው ዮሐንስ እንዳለው ይሄ ህይወት ተገለጠ ይብሎ ያለው ህይወት ወደ ሰዎች ውስጥ ይመጣል ሲገባ ደግሞ በእውነትም ተገልጦልናል እንላለን አንድ ጊዜ አንድ ምስክርነት ሲሰማ በጣም ያስደነቀኝ ምስክርነት ነበር አረብ ሀገር ነው ኢየሱስ ክርስቶስ ራሱ በአካል እንደተገለጠለት ሰው ይናገር ነበር ያስኩትን ሰይፍ በጅ ላይ ያስኩትን ሰይፍ እስክጥለው ድረስ
ራሴን አላቅም ነበር አለ። በቃ ያየሁት እቀልጥ ነበር አለ። አይኑ ላይ የሚወጣው የፍቅር እይታ ነበር የሚመለከተኛል። እኔ አራጁን እኔ ነፍሰ ገዳዩን ሲያየኝ የፍቅር አይን ነበርና የያዝኩትን ሰይፍ ነበር የጣልኩት አለ። ስለዚህ ኢየሱስን አይቼዋለሁ በአይኔ እያለ ይመሰክር ነበር። አይቼዋለሁ፣ ይህንን ኢየሱስን አይቼዋለሁ ይል ነበር ሰውዬው። ኢየሱስን የተገለጠለት ኢየሱስን ያየ ሰው ይሄ ህይወት የተገለጠን ህይወት ያየ ሰው ሌላ የሚያወራው ነገር የለውም። ኢየሱስ ሌላ የሚናገረው ንግግር የለውም። ከኢየሱስ ሌላ ለሰዎች ሊያሳይ የሚፈልገው ነገር የለውም። አንድ ነው ያለው የተገለጠውን ህይወት። እኛ ምን ስላል ነው አለ ዮሐንስ። እኛም አይተነዋል። ስለዚህ ምን እንላለን? እንመሰክራለን። ስለዚህ ለሚመሰክርለት ለዚህ ለተገለጠው ህይወት ሰዎችን ጥሪ ያደርጋል። ኑ ኑ ኑ፣ እኛ የተገለጠልን እኛ ያየነው የዳሰስነውን በእጆቻችን የዳሰስነውን አይኖቻችን የተመለከትነውን በጆሮቻችን የሰማነው ይሄ የተገለጠውን ህይወት ጋራ ከዚህ ህይወት ጋር ህብረት እንዲኖራችሁ ኑ ኑ፣ ላሳያችሁ፣ ኑ ልንገራችሁ። ይሄ የተገለጠው ህይወት ህይወትን ይሰጣል። እኛ ከተገለጠው ህይወት ጋር ምን አለን አለ? ህብረት አለን አለ። እናንተም ደግሞ ህብረት እንዲኖራችሁ ይህ የተገለጠው ህይወት ከሰው ጋር ምን ማድረግ ይፈልጋል? ህብረት ማድረግ ይፈልጋል። ከአንተ ጋር ህብረት ማድረግ ይፈልጋል። ከአንቺ ጋር ህብረት ማድረግ ይፈልጋል። ከኔ ጋር ህብረት ማድረግ ይፈልጋል። የተገለጠ ህይወት ነው ብለን ስንናገር የተናገርንለት ኢየሱስ ከኔና ከእናንተ ጋር ህብረት ማድረግ ይፈልጋል። ዮሐንስን ያንን ስለሚያውቅ ነው እኛ ከኛ የተገለጠልንን ህይወት ጋር ህብረት አለን። እናንተ ህብረት እንዲኖራችሁ ኑ። የእኛ ህብረት ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ለምንድን ነው ህብረት አድርጉ እያለ ያለው? ለምንድን ነው ይህንን የተገለጠውን ህይወት እኛ አይተነዋል፣ ዳሰነዋል፣ ተመልክተነዋል ያለው? ዮሐንስ ሰዎችን ወደዚህ ወደ ተገለጠው ህይወት የሚጋብዘው ለምንድን ነው ስትሉ እዛው ላይ ይነግራችኋል። ደስታችሁ ፍጹም ይሆናል ይለናል። ደስታችን ፍጹም የሚሆነው የኔና የእናንተ ደስታ ፍጹም የሚሆነው ከተገለጠው ህይወት ጋር ህብረት ስናደርግ ብቻ ነው። ከተገለጠው ኢየሱስ ጋር ህይወት ከሚሰጠው ኢየሱስ ጋር ህብረት ስናደርግ ብቻ ነው። በተረፈ ግን ምን አናደርግም? ደስታችን ፍጹም አይሆንም። ደስታችን ፍጹም እንዲሆን ትፈልጋላችሁ? ያለሽ ደስታ ፍጹም እንዲሆን ትፈልጋለሽ? ከተገለጠው ህብረት ጋር ከተገለጠው ህይወት ጋር ህብረት አድርጊ። ይህንን ነበረ ዮሐንስ ሊነግራቸው የፈለገው። ደስታቸው ፍጹም እንዲሆን ፍጹም እንዲሆን እኛ ህብረት አድርገናል። ህብረታችን ከአብ ጋር ነው። ህብረታችን ከወልድ ጋር ነው። ህብረታችን ከመንፈስ ቅዱስ ጋር ነው። ይህንን በማድረጋችን ከእሱ ጋር ህብረት ስላደረግን ደስታችንም ፍጹም ይሆን ዘንድ ይህንን እጽፍላችኋለሁ። የእናንተ ደስታ ፍጹም ይሆንላችሁ ዘንድ የተገለጠው ከህይወት ጋር ከተገለጠው አብ ጋር ከተገለጠው ወልድ ጋር ከተገለጠው መንፈስ ቅዱስ ጋር ህይወትን ከሚሰጠው ጋር ህብረት ስታደርጉ ደስታችሁም ይሆናል አለ። ፍጹም ይሆናል። ፍጹም ይሆናል። ደስታ የራቀው ትውልድ፣ ሰላም የራቀው ትውልድ፣ የሚይዘው የሚጨብጠው የሌለው ትውልድ ነግራችኋለሁ። ዛሬ ግን የተገለጠውን ኢየሱስ ክርስቶስ ህብረት ስታደርጉ ደስታችሁ ፍጹም ይሆናል። ሰላማችሁ ፍጹም ይሆናል። ዮሐንስ ይህንን ህይወት ስለገባው ደስታቸው ፍጹም የሆነው የተገለጠውን ኢየሱስ ጋር ስለተገናኙ ከሱ ጋር ህብረት ስላደረጉ። ብዙዎቻችን ህብረት የምናደርገው ከተወሰኑ ሰዎች ጋር ወይም ደግሞ ከሚታወቁ ሰዎች ጋር ሊሆን ይችላል። ወይም ደግሞ ሰዎች አጀባ በሚያበዙበት ቦታ ላይ በዛ ጋር ከነሱ ጋር ህብረት ልናደርግ እንችል ይሆናል። ነገር ግን ህብረት ማድረግ ማለት ከክርስቶስ ጋር የልቡን ትርታ ማዳመጥ፣ ከሱ ጋር አብረን ከሱ ጋር አብረን መጓዝ። ብዙዎቻችን እኛ ከእግዚአብሔር ጋር ነው እኮ ህብረት ያደረግነው እንላለን። ግን ህብረታችን በጸሎት አይገለጥም። ህብረታችን በቃል አይገለጥም። ህብረታችን ከእሱ ጋር ህብረት እንዳለን እስከማይታወቅ ድሮስ አናኖራችን፣ ህይወታችን ሁሉ ምን ያለ ነው? ድብልቅልቅልቅልቅ ያለብን። እነ ዮሐንስን ስንመለከታቸው የተገለጠውን ህይወት ጋር ሲጣበቁ የያዙትን እንኳን መረባቸውን ጥለው ነበረ። የተገለጠውን ኢየሱስን የተገለጠውን ህይወትን ሲያገኙት ምንድን ያደረጉት? ያንን
ሀገርን የሚኖሩበትን መተዳደሪያቸውን መረባቸው የሚያስጥል ነበር። ኢየሱስ ለካ ያገኙት የተገለጠው ህይወት እኮ ህይወት አሁን በአሳ አይደለም፣ አሳ በማጥመድ አይደለም ህይወት የተገኘው። ለነሱ ኢየሱስን ሲያገኙት ያንን መረባቸውን ነበር የጣሉት። መረባቸውን ጥለው አደረጉት፣ ከተሉት፣ ከሱ ጋር አብረት አደረጉ። አንድ ጊዜ ጌታ ኢየሱስ ክርስቶስ ወደ ደቀ መዛሙርቱም ዘሩ ብሎ እናንተ መተን ተወዳላችሁ ብሏቸው ያላቸው ጊዜ አለ። ዮሐንስ ምዕራፍ 6 ላይ ብዙ ደቀ መዛሙርቶች፣ በጣም ብዙ ሰዎች ከጌታ ራቁ። ለካ ሲከተሉት የነበሩ ሰዎች ሁሉ እንጀራ ሲበሉ ሲከተሉት ነበረ። ታምራት እያዩ ሲከተሉት ነበረ። ጫን ያለው ህብረትን ለማድረግ ውሳኔ የሚጠይቅ ጥያቄ ሲመጣ ግን ይሄ እስከባድ ነው ብለው ጥለውት ሄዱ። ከዛ ዞር አለና ለደቀ መዛሙርቱ እናንተ ስትሄዱ ትወዳላችሁ? ህብረት ለማድረግ ስትነሳ ውሳኔ መወሰን አለብን። ዝም ብሎ ደስታ አይመጣም። ደስታችን ዝም ብሎ ፍጹም የሚሆነው ዝም ብለን ህብረት ስላደረግን። ህብረት ለማድረግ ስትነሳ፣ ከጌታ ጋር ህብረት ለማድረግ በምንነሳበት ጊዜ የያዝነው ነገር ልክ ደቀ መዛሙርቶች ኑሯችን ነው መተዳደሪያችን ነው ያሉትን መረባቸውን እንዳስጣለ እኔና እናንተንም ያለንን ነገር ያስጥለናል። ጥለ ነው ኢየሱስን ህብረት የምታደርገው ከእሱ ጋር ህብረት የምታደርገው ጓዜን ማቂን ጨርቂን ሳንል ማለት ነው። ለምን? ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ ሲናገር ምንድን ያላቸው? እኔን ሊከተል የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ለትለት ይከተለኛል። ወርዶም ደግሞ ይናገራል፣ ቤቱን ይተው፣ ንብረቱን ይተው፣ ገንዘቡን ይተው፣ ያለውን ነገር ይተው። አንተ ህብረት አደርጋለሁ ስትል ይዘ የምትከተለው ነገር አይኖርም። ክርስቶስን ከክርስቶስ ጋር ህብረት አደርጋለሁ ያለ ሰው ከክርስቶስን የሚሸፍንበት ወይም ደግሞ እንደ አማራጭ አድርጎ የሚይዘው ነገር መኖር የለበትም። ሁሉም ትተን እንደውም አሉት እኛ ሁሉም ትነትትነ የተከተልን ምንድነው የኛ ድርሻችን የኛ ፍጻሜያችን ምንድነው የምናገኘው ብለዋል። ያላቸውን ነገር ሁሉ ትተው ስለተከተሉት የተገለጠው ህይወት መከተል ስትጀምር የያዝከውን ነገር ሁሉ መጣል አለብህ። እሱም ብቻ አጥብቀህ ትይዛለህ። ያ ብቻ አልነበረም እኮ ጌታ ኢየሱስ ክርስቶስ የጠየቃቸው ነገር ነበረ። ከጠየቃቸው አንዱ ደግሞ ሌላው በጣም ደስ የሚለው ነገር ምንድን ነው ብትሉ፣ አንተ ኢየሱስ ክርስቶስን ተገልጦልኛል ብለህ ስትከተለው ትርፍን ለማግኘት ብለህ አይደለም የምትከተለው። ወይም ደግሞ ትርፍን እንኳን እሱን ተከትያ ትርፍ አገኛለሁ ብያ ብለህ የምትከተለው ምንም ነገር ባይኖር ያገኘሁት ኢየሱስ ግን እሱ ህይወት ሰጪ እንደሆነ ገብቶኝ ህይወትን የሚሰጥ እንደሆነ ገብቶኝ ህይወትን ስላገኘው ብቻ በምድራዊ ነገር የማይጨመርልኝ ነገር ላይጨመር ይችላል። በምድራዊ ነገር ላላ የማላገኘው ትርፍ ሊኖር ይችላል። በሰው እይታ ሲታይ ከሰረች እኮ እሷ እንደውም ጴንጤ ስትሆን እሱ እኮ እንደውም ኢየሱስ እያለ ከሰረ የሚሏችሁ ብዙ ነገር ቢኖር የማይቋረጥ የዘላለምን ህይወት በማግኘታችን ብቻ ትርፋማዎች ነን። ዓለም የማይሰጠውን ማንም የማይሰጠውን ነገር ግን ማን ሰጥቶናል? ኢየሱስ ሰጥቶናል። ክብር ለእግዚአብሔር ይሁን። ኢየሱስ የዘላለምን ህይወት ሰጥቶናል። ለዚህ ነው ዮሐንስ ስለገባው ህይወት ተገልጧል። የተገለጠው ህይወት እኮ ከእሱ ጋር ህብረት መደረግ የሚገባው ህይወት ነው። የኔና የእናንተን ደስታ ፍጹም የሚያደርገው እሱ ነው እያለን ያለው። ለብዙዎቻችን ደስታችን ርቆብናል፣ በጣም ርቆብናል። ደስታ የሌለው ትውልድ ይገርመኛል። አንዳንድ ጊዜ ሰው በእግዚአብሔር ቤት ውስጥ ሆኖ ማረፍ ካልቻለ፣ ሰው በጌታ ሆኖ እረፍት ውስጥ ካልገባ፣ ሰው በጌታ ደስተኛ ካልሆነ፣ ሰው በጌታ ውስጥ ሆኖ ሰላም ከሌለው ያጠያይቃል። በእውነት እንድንጠይቅ ያደርጋል። እውነት እኔ በጌታ ውስጥ ነኝ ያለሁት? ጌታ በእኔ ውስጥ ነው ያለው? የተገለጠውን ይህንን ህይወት ለምን ነው ታውቃላችሁ? እኔ የምሰጠው ህይወት የተትረፈረፈ ህይወት ነው ብሎናል። የተትረፈረፈ ሲለን በሱ ህይወት ውስጥ ሰላም አለ፣ በሱ ህይወት ውስጥ እረፍት አለ፣ በሱ ህይወት ውስጥ ደስታ አለ፣ በሱ ህይወት ውስጥ የማይቋረጥ ፍቅር አለ። በሱ ህይወት ውስጥ በክርስቶስ ህይወት ውስጥ መከራ እንኳን ቢደርስባቸው ደቀ መዛሙርቶቹ እንደ ታላቅ ደስታ የቆጠሩት ለምንድን ነው ስትሉ፣ ደስታቸውን በደረሰባቸው መከራ አላጡትም። በሚደርስባቸው መከራ ውስጥ የእነሱን ደስታቸው
አልተሰረቀም ዋጋ በሚገብሩን ሰዎች ሲደበድቧቸው ሰዎች ሲሰድቧቸው ሲያሳድዷቸው በሚያሳድዷቸው ሰዎች ደስታቸው አልተነጠቀም ለምን ይገባው ያ የተገለጠው ህይወት ደስታቸው ስለነበር አልተሰረቀም የኔና የናንተ ደስታ በመናገኘውና በመናጠው ሆኗል በመናየውና በማላየው ነገር ነው ደስታችንም ይወሰነው ባልልና በሌለን ነገር ነው ደስታችንም ይወሰነው ኢየሱስ የተገለጠው ይሄ ተተረፈረፈ ይወሰጣቸዋለሁ ያለው ኢየሱስ የገባ ሰው በመከራው ውስጥ ቢያልፍ በችግሩ ውስጥ ቢያልፍ በማንኛውም ሁኔታ ውስጥ ቢያልፍ ሰላሙ እንደተጠበቀ ነው ደስታው እንደተጠበቀ ነው ሁልጊዜ ከክርስቶስ ጋር ያለው ህብረት ሰላማዊ የሆነ ህብረት ነው ያለው ኢየሱስ በምን ስለማይለካ በመናገኘውና በመናጣው ነገር ስለማይለካ ወገኔ የተገለጠው ህይወት ነው የተገለጠው ህይወት ነው የተገለጠው ህይወት ደግሞ ህብረት ማድረግ ይፈልጋል ካንተ ጋራ ካንቺ ጋራ ህብረት ማድረግ ይፈልጋል ከኔ ጋራ ህብረት ማድረግ ይፈልጋል ህብረት ስናደርግ ነው ምንም እናገኘው ደስታችን ፍጹምም ይሆነው አስቡት ከአላህ ተጠገባችሁ ካሉት ከባላችሁ ከሚስታችሁ ጋራ ምንም አይነት ሪሌሽንሺፕ ባይኖራችሁ ህብረት ማታደርጉ ከሆነ አስቡት ይስ ከናንተ ጋራ ህብረት አድርገዋለሁ ብላችሁ ያላችሁት ወይ ባሌ ከባሌ ጋራ ምንም ህብረት ባይኖረኝ ምንም ግንኙነት ባይኖረኝ እሱ ሊሰጠኝ የሚገባውን ነገር ማላገኘው ማልቀበለው ለምንድን ነው ቢባል ከሱ ጋር ምንም ህብረት የለኝም ምንም ግንኙነት የለኝም ልንገራችሁ ከክርስቶስ ጋራ ህብረት ስናደርግ ነው በሱ ውስጥ ያለውን ህይወት የምንካፈለው በሱ ውስጥ ያለውን ደስታ የምንካፈለው በርቀት አይደለም በቅርበት ሆነን ከሱ ጋር ስንሆን ነው እሱ ውስጥ ያለውን ደስታ በእኛ ህይወት ውስጥ የሚንጸባረቀው የክርስቶስ ደስታ በእኛ ውስጥ የሚታየው የክርስቶስ ሰላም በእኛ ውስጥ የሚታየው አለዚያ ግን ክርስቶስን ህብረት ማናደርገው ከሆነ እኔ በክርስቶስ ነኝ እየፎከርኩኝ እኖራለሁ እንጂ በሱ ውስጥ ያለውን ሰላም እኔ ጋር የለም ዓለም ሲታወክ አብሬ ታወካለሁ ዓለም ሲጨነቅ አብሬ ጨነቃለሁ ባሳዘን ሰው ሲያዝን እናዝናን አናዝንም እያልኩ አይደለም አንታመምም አናለቅስም እያልኩ አይደለም ግን ደስታችን የሚሰርቅብን ለቅሶ አይደለም በክርስቶስ ያገኘነው ሰላማችን የሚሰርቅብን አይደለም በክርስቶስ ያገኘነው ያንን ሰላምና ደስታ የሚሰርቅብን አይደለም እንደውም እየበዛ በመከራው ሲያለፉ መከራቸው ስለ ክርስቶስ የሚደርስባቸው መከራ እነሱን ደስታቸውን አልሰረቀባቸው አልወሰደባቸው ማያወራቶቹ እንዲህ ህይወት ነው ዮሐንስ ያንን ሁሉ መከራ በጣም ይገርመኛል የዮሐንስ የመጨረሻው ሞቱን እንኳን ስንመለከት በዛ በፍጥሞ ደስታ ላይ ዘይት ተቀቅሎ ወጥቶ ሄዶ እዛ ተጥሎ እንኳን ደስታው ፍጹም ስለነበረ ሰማያት ተከፍተውለት የሚያየውን ራእይ የዮሐንስን ራእይ ስንመለከተው ለትውልድ ሁሉ የሚቀር ከፊታችን ያለውን ዘመን የሚያሳይ መገለጫ መጣው ያለፈበት መከራ ደስታውን ኢየሱስን አልታ እንዲተዋር አደረገው ወይም ደግሞ ሰማያት እንዳይከፈቱ አላደረገው ወገኔ በምድራችን የሚሆነው በህዝባችን የሚሆነው በህይወታችን የሚሆነው ነገር የኔና የናንተን ደስታ ወስኖት የሚያስቀምጠው ከሆነ ኢየሱስ ወደ ህይወታችን አልገባም ከሱ ጋር አብረን አላደረግንም ህብረት ካደረገን ግን ምንም ነገር ቢመጣ ደስታችንን ከሱ ያገኘነው ደስታችንን የሚሰርቅብን ነገር አይኖርም እዚህ ጋርም ዮሐንስ የነገረን ያለው ደስታችንም ፍጹም ይሆን ዘንድ ይህንን እንጽፍላችኋለን ወገኔ ደስታ ፍጹም እንዲሆንልህ ዛሬ የተገለጠው ህይወትን ኢየሱስ ክርስቶስ ጋር ህብረት እንዲኖረን እንደተናገረው እኛ ህብረት አድርገናል ከአብ ጋር ከወልድ ጋር ከልጁ ከኢየሱስ ክርስቶስ ጋር ከመንፈስ ቅዱስ ጋር ህብረት አድርገናል እናንተም ደግሞ ህብረት እንዲኖራችሁ እንጋብዛችኋለን ለምን የተገለጠ ህይወት ስለሆነ ጌታ ኢየሱስ ክርስቶስ እሱ ራሱ ህይወት እንደሆነ እኔ የህይወት እንጀራ ነኝ ብሎ ተናገረው ጌታ ህይወትን ለሰዎች የሚሰጥ ስለሆነ እነ ዮሐንስ ህይወት እኮ ተገልጧል ብሎ ሲናገሩ የተገለጠውን ህይወት ኢየሱስ ራሱ እሱ ራሱ ህይወት እንደሆነ እሱ ራሱ ህይወት ሰጪ እንደሆነ የሚሰጠው ህይወት ደግሞ ጊዜያዊ ህይወት እንዳይደለ የዘላለም ህይወት እንደሆነ ልጁ ያለው ህይወት አለም ተብለን እስኪነገረን ድረስ የተገለጠው ህይወት በእኔና በእናንተ ህይወት ውስጥ ገብቶ ስራውን መስራት ይፈልጋል ስንቶቻችንን ለዚህ ህይወት ራሳችንን አሳልፈን እንሰጣለን ስንቶቻችንን ለዚህ የተገለጠው ኢየሱስ
ከሱ ጋር ህብረት ማድረግ ፈልጋለሁ። ደስታዬ ፍጹም እንዲሆን ፈልጋለሁ። የምን ደጋግሞ ይነግረናል። አረ እኔ እኮ ዳሰስኩት፣ እኔ እኮ የነካሁት፣ እኔ እኮ የሰማሁት። ያ እኮ ህይወት ነው። ያ እኮ የተገለጸ ነው። የተሸፈነም አይደለም። ለሰዎች ህብረት ያደርጉለት፣ ሰዎች ከእሱ ጋር አብረው እንዲሆኑለት የሚሻ ነው እያለን ያለ ዛሬ ይህንን መልእክት ወደ እናንተ ይዤ ስመጣላችሁ ብዙ ሰዎች ከጌታ ጋር ህብረት ማድረግ ከተገለጠው ህይወት ጋር ህብረት ማድረግ አቁመዋል። ከእሱ ጋር ህብረት ለማድረግ ከተገለጠው ህይወት ጋር ህብረት ለማድረግ ደስታችን ፍጹም ሆኖ ሰላማችን ፍጹም ሆኖ ኢየሱስን ከውስጣችን የሚወስድብን ኢየሱስን ከውስጣችን የሚያጠፋብን ነገር እስከማይኖር ድረስ ከእሱ ጋር ህብረት እንድናደርግ ይፈልጋል። የተገለጠው ህይወት ነው ወገኔ። ለተገለጠው ህይወት ምላሽ ስጥ። የተገለጠው ህይወት ጥሪ እያደረገልን ነው። ና ከኔ ጋር ህብረት አድርግ። ና ከኔ ጋር ህብረት ይኑርህ። ነይ ከኔ ጋር ህብረት ይኑርሽ። ነይ ከኔ ጋር ህብረት አድርጊ። ሰው ቡና ለመጠጣት ከሰዎች ጋር ከማያውቋቸው ሰዎች ጋር እንኳን ቡና እንጠጣ ሻይ እንጠጣ ተባብለው ህብረት ያደርጋሉ። ጌታ እየናፈቀ ያለው ይሄ የተገለጠው ህይወት እየናፈቀብን ያለው ከኔና ከእናንተ ጋር ህብረት ማድረግ እየፈለገን ያለው። ማንም ህብረት ሊያደርግለት የሚወድ ግን የለም። ሁሉም ራቁቱን ርቆ ነው ያለው። ህይወት ጋር የሚጠጋጋ ከህይወት ጋር ሆኖ ደስታውን ፍጹም የሚያደርግ ሰው ጌታ ይፈልጋል። ና ወደ እኔ እያለ ነው። ነይ ወደ እኔ ጋራ፣ ከኔ ጋር ህብረት አድርጊ። ከኔ ጋር ህብረት ይኑርሽ። እምነት ከኔ ጋር ነይ ህብረት አድርጊ። ና ወንድሜ ከኔ ጋር ህብረት አድርግ። እኔ የተገለጥኩት ህይወት ነው የተገለጥኩት። ደስታህን ፍጹም አድርገዋለሁ። ደስታሽን ፍጹም እንዲሆንልሽ ትፈልጊያለሽ። ደስታ ፍጹም እንዲሆን ትፈልጋለህ። ና ከኔ ጋር ህብረት አድርግ። የተገለጠ ህይወት ነው ያመጣሁት። የተገለጠ ህይወት ነው የምነግራችሁ አለ። የተገለጠውን ህይወት ነው የማሳያችሁ። መጀመሪያ የነበረው ነው። አሁን መጤ አይደለም። የጥንት የነበረ ነው። ጥንት እኔና እናንተ ሳንሰራ የነበረ ነው። ይህንን ህይወት ነው ከኔና ከእናንተ ጋር ህብረት ማድረግ የፈለገው። የብዙዎቻችን መሰዊያ ፈርሷል። ብዙዎቻችን መሰዊያዎቻችን አፍርሰናል። ከጌታ ጋር ህብረት ለማድረግ ከእሱ ጋር አብሮ ለመጸለይ ከእሱ ጋር አብሮ ለመጓዝ ምክሩን ለመቀበል ሀሳቡን ለመቀበል እየተወናበድን ያለ ነው። እርፍ ያለ ህይወት የለንም። የተቅበዘበዝን ሰዎች ነን። በጣም የተቅበዘበዝን ሰዎች ነን። አርፈን በጌታ የጌታን ድምፅ የምንሰማ ሰዎች አይደለንም። እንደ እህትነቴ መክራችሁ ፈልጋለሁኝ። በዚህ ጊዜ ጌታ ከኔና ከእናንተ እየፈለገ ያለው ህይወት ተገልጧል። ተገልጫለሁኝ፣ ግን ከኔ ጋር ህብረት አድርጉ። የሆነ ድንብዝብዝ ያለ ነገር አይደለም እያለን ያለው። የተገለጠ ግልጥ ያለውን ህይወት ነው። ኑና ከኔ ጋር ኑሩስ እያለን ያለው። ብዙ ነገር አይደለም ጌታ እየጠየቀን ያለው። የጠየቀን አንድ ነገር ነው። ከሱ ጋራ ከዚህ ከተገለጠው ህይወት ጋራ ህብረት እንድናደርግ ይፈልጋል። ህይወት ተገልጧል። አዎ ተገልጧል። ህይወት ተገልጧል። አዎ ተገልጧል። የተገለጠው ህይወት ምን ሰጥቶናል? ህይወት ሰጥቶናል። ግን ምን ይፈልጋል? ህብረት ይፈልጋል። ከሱ ጋር እንድንሆን ይፈልጋል። ጊዜያችንን መስዋዕት እንድናደርግለት ይፈልጋል። የተገለጠውን ህይወት ካገኘ ነው ከሱ ጋር ከገባ ህይወታችን እሱ ነው ካልን ደስታችን ፍጹም የሚሆነው ከሱ ጋር አብረን ስናደርግ ነው። ዮሐንስም ሲናገር እኛ እኮ ህብረት አድርገናል። ኢየሱስን መንካት የሚችለው ኢየሱስን መዳሰስ የሚችለው የኢየሱስን የልቡን ትርታ መስማት የሚችል የእሱን የሆነውን ጩኸቱን መስማት የሚችል ከእሱ ጋር ህብረት ያደረገ ነው። ሩቅ ያለው ሰው ምንም ከእሱ ጋር ግንኙነት የማያደርግ ሰው ስለ እሱ ስለ ልቡ ጩኸት ስለሚያሰማው ድምፅ እንዴት ሊያውቅ ይችላል? ስለዚህ የእግዚአብሔር ህዝብ ሆይ እግዚአብሔር እየፈለገብን ያለው ከተገለጠው ህይወት ጋር ህብረት እንዲኖረን ይፈልጋል። ህይወት ተገልጧል። የተገለጠው ህይወት ግን ከኔና ከእናንተ ጋር ህብረት ማድረግ ይፈልጋል። ቤተ ክርስቲያን ዛሬ ከክርስቶስ ጋር ህብረት እንድታደርግ ይፈልጋል። አገልጋዮች እንደ አገልጋይነታችን ከክርስቶስ ጋር ህብረት እንድናደርግ ይፈልጋል። ከዚህ ከተገለጠው ህይወት ጋር ህብረት እንድናደርግ ይፈልጋል። መሰዊያዎቻችን ያፈረስን
የእግዚአብሔርን ቃል ለማጥናት ድሮ የምንጠማ ሰዎች ትምህርት የእግዚአብሔርን ቃል ሰምተን የማንጠግብ ሰዎች ዛሬ ፍቅሩ ከውስጣችን የጠፋብን ጸልየን የማንጠግብ ሰዎች ዛሬ ከውስጣችን ያ ነገር የወጣብን ለመጸለይ እንኳን ጉልበት እስክናጣ ድረስ አይምሯችን መንፈሳችን በተለያየ ነገር የተያዘን ሰዎች ዛሬ የተገለጠው ህይወት እንዲያለን ያለው ኢየሱስ እንዲያለን ምን አከኔ ጋር አብረት አድርግ ከዛ ከውጅምብር ውስጥ ውጣ ከዛ ግርግር ውስጥ ውጣ ከዛ ከምትሰማው ነገር ውስጥ ውጣና ከኔ ጋር አብረት አድርግ ደስታ ፍጹም ይሆንልሃል የተገለጥኩት ህይወትን የምሰጥነኝ የተተረፈረፈ ህይወትን የምሰጥነኝ ዮሐንስም በመልእክቱ ላይ ይሄንን ከተናገረ በወንጌሉ ላይ የሚያለው ነገር አለ እሱ እኮ ህይወትን የሚሰጥ የሚያበዛ የሚያትረፈርፍ ነው አለ ኢየሱስ ህይወትን ሰጪ ብቻ አይደለም ህይወትን የሚያበዛ የሚያትረፈርፍ ህይወት ነው ዛሬ በብዙ ጉለት ውስጥ አለን ዛሬ በብዙ ጭንቀት ውስጥ አለን ዛሬ በብዙ ልብ ስብራት ውስጥ አለን ዛሬ በብዙ ለቅሶ ዋይት ሃውስ አለን መፍትሄው አንድ ነው ወደ ተገለጠው ህይወት ሰጪ ወደ ሆነው ወደ ጌታ ህብረት ማድረግ ብቻ ነው ወደሱ መጠጋት ብቻ ነው ዛሬ ምጋብዛቸዋለሁ ዛሬ ምጠራቸዋለሁ ይሄንን ህይወት ጋር ህብረት ማድረግ ፈልጋለሁ እንደ ቀድሞ መጸለይ ፈልጋለሁ እንደ ቀድሞ ከሱ ጋር ከጌታ ጋር የጌታን ድምጽ መስማት ፈልጋለሁ እንደ ቀድሞ ከሱ ጋር ደስታዬ ፍጹም እንዲሆን ፈልጋለሁ በምንም አይነት ነገር ውስጥ ልደፍ ኢየሱስ በኔ ውስጥ ስላለ ግን ደስታዬን የሚወስድብኝ ነገር አይኖርም እንድትሉ የምትፈልጉ እኔ ጋር አብረን ጸልያለን ይህንን መልእክት ሰምታችሁ መሰውያዎቻችሁን እንድታድሱት ከአንቺ ጋር በግል ጌታ ህብረት ማድረግ ይፈልጋል ከአንተ ጋር በግል ህብረት ማድረግ ይፈልጋል በማህበረሰብ አይደለም በጣም ደስ የሚለው ይሄ ጊዜ ይሄ ወቅት ቤተክርስቲያን ጋር ሩጠን እንኳን እንደቀድሞ ፓስተር እየጸልይልኝ አገልጋይ ከል እየጸልይልኝ ማለት እስከማንችል ድረስ ይሄ ኮሮና ሲዘን ሁላችንም በቤታችን አዘግቶናል መሰውያዎቻችንን እንድናድስ አመዱን እንድናራግፈው በመሰውያው ላይ ሁሉ ጊዜ የሚነደው እሳት እንዲነድ እንዳይጠፋ ጌታ አድል ሰጥቶናል እቺ ጊዜ አትለፍብን እቺ ጊዜዎች ወቅት አትለፍብን ጌታ መቼ እንደሚመጣ እናውቀውም የተገለጠው ህይወት መቼ እንደሚመጣ እናውቀውም ከሱ ጋር ህብረት እንድናደርግ ይፈልጋል ከሱ ጋር ህብረት እንዲኖረን ይፈልጋል ህይወት ተገለጠ የተገለጠው ህይወት ግን ባንቺ ህይወት ውስጥ በኔ ህይወት ውስጥ ባንተ ህይወት ውስጥ ከአንተ ጋር ህብረት ማድረግ ይፈልጋል ህብረት ያደረጉ ሰዎች ናቸው አረ የተገለጠው ህይወት የመጀመሪያ የነበረው ህይወት እንንገራት እኛ እኮ ዳሰስነው እኮ እኛ እኮ ነካነው እኮ እኛ እኮ በጆቻችን አይተነዋል ዳሰነዋል ነክተነዋል በጆሮቻችን ሰምተነዋል በአይኖቻችን ተመልክተነዋል ከሱ ጋር ህብረት አድርገናል እናንተስ አንቺስ እህቴ አንተስ ወንድሜ የተገለጠው ህይወት ህይወት ሰጪው የተገለጠው ያ ለሰዎች ሁሉ ህይወት የሚሰጠው ኢየሱስ ከአንተ ጋር አብረት ማድረግ እየፈለገ እንድትዳስሰው እንድትሰማው እንድታየው ሲፈልግ እኔና እናንተ ግን በብዙ ነገር ተይዘናል እነግራችኋለሁ ኢየሱስ መዳሰስ ይፈልጋል ኢየሱስን እንድትነኩት ይፈልጋል በእምነት ማንኔ ነካኛለ ሄጄ ልብሱን ጫፍ በነካው ማለት ኢየሱስ የሚነኩትን ትውልድ ይፈልጋል የሚነካውን ትውልድ ይፈልጋል የሚሰማውን ትውልድ ይፈልጋል የሚመለከተውን ትውልድ ይፈልጋል ከሱ ጋር ህብረት እንድናደርግ ይፈልጋል ወገኔ ኢየሱስ ለመመልከት በሰሚ ሰሚ እንድሰማው ራስ እንድትሰማ ይፈልጋል ዮሐንስ እኮ ሰምተነዋል ሲል እሱ ራሱ ሰምቶታል ልብሱን ተመልክተነዋል ሲል እኮ ባይኖቹ አልተዋል እጆቻችን ዳሰነዋል ሲል እኮ የዳሰሰውን ኢየሱስን ነው የሚያወራልን የሚነግረን ያንን ኢየሱስን ነው እህቴ ዛሬ ኢየሱስን በደንብ እንድትነኪው ኢየሱስን እንድትዳስሽው እንድትሰሚው እንድታይ ይፈልጋል ከሱ ጋር አብረት እንድታደርግ ይፈልጋል ለምን የተገለጠ ህይወት ስለሆነ የተሰወረ ህይወት አይደለም የተገለጠ ህይወት ነው ህይወት ተገለጠ እኛም አይተነዋል አለ ክብር ለእግዚአብሔር ይሁን የተገለጠውን ኢየሱስን ነው ከሱ ጋር አብረት አድርጉ ጌታ እየጠበቀብን ያለ የፈለገብን ያለው ይሄ ነው ጸልያለን
እንድትነኩት ይፈልጋል ጌታ። እጆቻችን እንድንዳስሰው ይፈልጋል። ያው ተመልክቼዋለሁ አይኖቼ እንድንለው ይፈልጋል። ድምፁን ሰምቼዋለሁ እንድንለው ይፈልጋል። ደስታችን ፍጹም እንዲሆንልን ከሱ ጋር አብረት እንድናደርግለት ይፈልጋል። ማን ነው የሚዳስሰው? ማን ነው የሚነካው? ማን ነው ድምፁን የሚሰማ? ማን ነው ኢየሱስን ለማየት የሚናፍቅ? ማን ነው እሱን መስማት የሚናፍቅ? ማን ነው እሱን መዳሰስ የሚፈልግ? ሃሌሉያ! ዛሬ ደስታችን የጠፋብን፣ ዛሬ ሰላማችን የጠፋብን ከሱ ጋር ህብረት ማድረግ ስላቆምን፣ መጸለይ ስላቆምን፣ ማንበብ ስላቆምን፣ መስማት ስላቆምን፣ እሱን ማየት ስላቆምን፣ እሱን መዳሰስ ስላቆምን ደስታችን እንኳን ፍጹም ሊሆን አልቻለም። ዛሬ ግን እድል እየሰጠን ያለው ከጥቂት ሰዓታት በኋላ ምን እንደምንሆን አናውቅም። በዚች ባለችን እድሜና በተሰጠን ቀን ላይ ግን ልነቃ እፈልጋለሁ። ጌታ ሆይ ልሰማ እፈልጋለሁ። ከአንተ ጋር ህብረት ላደርግ እፈልጋለሁ። ለምን ተገልጠሃልና፣ የተገለጥከው ጌታ ህይወት ሰጥተኸኛልና እንድንለው ይፈልጋል። ሃሌሉያ! ህይወት ተገልጧል። የተገለጠው ህይወት ግን ህይወትን የሰጠን እሱ ህብረት እንድናደርግ ከእሱ ጋር ይፈልጋል። እንድንነካው ይፈልጋል። እንድንዳስሰው ይፈልጋል። እንድንመለከተው ይፈልጋል። እሱን እንድንሰማው ይፈልጋል። ህይወት ተገለጠ፣ እኛም አይተነዋና አለ። በእርግጥ ኢየሱስ በህይወትሽ ተገልጧል። በእርግጥ ወንድሜ ህይወት አንተ ውስጥ ኢየሱስ ተገልጧል። እምነት ኢየሱስ በአንቺ ውስጥ ተገልጧል። የተገለጠ ህይወት አለሽ። የተገለጠ ህይወት አለ። የተገለጠ ህይወት አለሽ ወህቴ ሆይ ካለ የሚዳሰሰው የሚሰማው ህብረት እያደረግሽ ያለሽው ደስታሽ ፍጹም ይሆንልሻል። ደስታሽን ማንም አይወስደውም። ደስታሽን ማንም አይወስደውም። ለምን? የተገለጠው ኢየሱስ ባንተ ውስጥ ስላለ አለ። የተገለጠው ኢየሱስ ባንተ ውስጥ አለ። ባንቺ ውስጥ አለ። ዛሬ የተገለጠውን ኢየሱስን መንካት አቅቶን፣ መስማት አቅቶን፣ መመልከት አቅቶን፣ መዳሰስ አቅቶን ጨለማ ውስጥ እንዳሉ፣ ድንግዝግዝ ውስጥ እንዳሉ፣ ማየት እንደማይችሉ ሰዎች ሆነን ደስታችን ጠፍቶብን፣ ሰላማችን ጠፍቶብን እየተቅበዘበዝን ላለን ሰዎች ጊዜው አሁን ነው። ሰዓቱ አሁን ነው። አሁን ላይ እወዳለሁ። አሁን ልሰማ እወዳለሁ። ልናክራ እወዳለሁ። ልዳስስ እወዳለሁ እንድትሉት ከእሱ ጋር ህብረት እንዲኖራችሁ ከእሱ ጋር ከዚህ ከተገለጠው ኢየሱስ ጋር ከተገለጠው ህይወት ጋር አብራችሁ እንድትሆኑ ስለሚፈልግ ጌታ እጄን ያዘኝ በሉት። እጄን ያዘኝ በሉት። ጌታን አሁን መንካት እፈልጋለሁ። ከአንተ ጋር ህብረት ማድረግ እፈልጋለሁ። የተገለጥከው ያ የተገለጠው ህይወት በእኔ ውስጥ እንዲታይ ፈልጋለሁ። ወስኑ። ጊዜው አሁን ነው። ሰዓቱ አሁን ነው። እቺ ሰዓት አትለፍብን። መንፈስ ቅዱስ በሚናገርበት ሰዓት ላይ፣ መንፈስ ቅዱስ በሚነካን ሰዓት ላይ አንተላለፍ። ከሱ ጋር ቃሉን እንስማው፣ እንስማው። መሰዊያዎቻችንን ያፈረስን ሰዎች፣ ከሱ ጋር ህብረት ማድረግ ያቆምን ሰዎች፣ ድምፁን መስማት ያቆምን ሰዎች፣ መጸለይ ያቆምን ሰዎች፣ እሱን መንካት መመልከት ያቆምን ሰዎች መመልከት አቁመን፣ እሱን መመልከት አቁመን ሌላ ነገር ነው የምንመለከተው። ዛሬ ግን ህይወት ተገልጧል። የተገለጠው ህይወት እንድትመለከተው ይፈልጋል። እንድትሰማው ይፈልጋል። የሰማነውን አለ ይናገራል። የተገለጠው ህይወት ይናገራል። ያ መጀመሪያ የነበረው ህይወት ህይወትን የሚሰጠው ብቻ አይደለም እኮ ከህይወትን ባሻገር የሚያኖረው ቃል ድምፅ አለው። ድምፅ አለው። እንድትዳስሰው ይፈልጋል። እንድትመለከተው ይፈልጋል። ወንድሜ አትተላለፍ፣ ግድ የለም። ይቺ ሰዓት ነች። ከአንተ ጋር ህብረት ማድረግ እፈልጋለሁ በለው።
ከአንተ ጋር ከአንተ ከተገለጥከው ህይወት ጋር በግሌ ህብረት ማድረግ እፈልጋለሁ። በማህበር አይደለም፣ አሁን ጊዜውም ወቅቱም በማህበር የምንገናኝበት አይደለም። በግል ግን ከሱ ጋር ህብረት የምናደርግበት ሰዓት ነው። በግል ከሱ ጋር እሱን የምንዳስስበት ሰዓት ነው። በግል ከሱን እሱን ብቻ የምንሰማበት ሰዓት ነው። ከሱ ጋር ብቻ እኔና እሱ ብቻ ከዚህ ከተገለጠው ህይወት ጋር ብቻ ህብረት የምናደርገው ከእሱ ጋር ብቻ። ምናልባት አጠገባችን ያለው ሰው ጋር አይደለም አሁን የተነጋገርን ያለ ነው፣ ከእሱ ጋር ብቻ። አባት ሆይ እናመሰግናለን። ህይወት ተገለጠ። የተገለጠውን ህይወት ግን ደስታዬ ፍጹም እንዳይሆን፣ ሰላሜ ፍጹም እንዳይሆን አድርጌዋለሁ። ከአንተ ጋር ህብረት ስለማላደርግ፣ ቃልህን ስለማልሰማ፣ ድምፅህን ስለማልሰማ፣ አንተን ስለማልመለከት፣ አንተን ስለማልዳስስ፣ የተገለጠው ህይወትን እንኳን መስማት፣ መዳሰስ፣ መንካት እስከሚያቅተኝ ድረስ እግዚአብሔር ሆይ በጨለማ ውስጥ እንዳለ ሰው ሆነናል። እቺ ሰዓት አትለፍብን። አሁን እግዚአብሔር ሆይ በህይወታችን የሆነን ስራን ስራ። አንተን አንተን የሚጠማ ጊዜያችንን ያስበላን፣ ዘመናችንን ያስበላን፣ ደስታችንን ያሰረቅን ሰዎች ሆነናል። እግዚአብሔር ሆይ እቺ ጊዜ አትለፍብን። ከአንተ ጋር አብረት የምናደርግበት ጊዜ ይሁንልን። ከአንተ ጋር ከዚህ በኋላ እግዚአብሔር ሆይ ወስነን ከአንተ ጋር የምንከተል አንተን አንተን የምንል ሰዎች፣ የምንጠማ ድምፅን ለመስማት የምንጓጓ፣ አንተን ለመመልከት እግዚአብሔር ሆይ አይኖቻችን የተከፈቱ እንዲሆን እግዚአብሔር ሆይ ቃል መጥቶልናል፣ ህይወት ተገልጧል ብለናል። የተገለጠው ህይወት ዮሐንስ እንዲህ ነው፣ እኛ እኮ ዳሰነዋል አለ። የሚዳሰስ ህይወት ነው፣ የሚነካ ህይወት ነው፣ የሚሰማ ህይወት ነው፣ የሚመለከት ህይወት ነው። እኛ እኮ ተመልክተነዋል፣ እኛ እኮ ሰምተነዋል፣ እኛ እኮ ዳሰነዋል አለ። ኑ እናንተም ከሱ ጋር ህብረት አድርጉ፣ ኑ ከሱ ጋር ህብረት አድርጉ። ህብረት ስታደርጉ እሱ የሚዳሰስ ስለሆነ የሚነካ ስለሆነ ሰላምን ይሰጣል፣ ደስታን ይሰጣል፣ ፍጹም ይሆናል ደስታችኋለን። ይህ ህይወት ነው የተሰጠን፣ ይህንን ህይወት ነው እግዚአብሔር ሆይ ችላ ያለው፣ ይህንን ህይወት ነው ዝም ያለው፣ ይህንን ህይወት ነው እንደማይሰራ አድርገን የቆጠርነው። ተገልጧል እኮ ህይወት ሰጪ ነው እኮ እያልን እናወራለን፣ ግን በግላችን ህይወትን አላገኘነውም። በግላችን አልዳሰስነውም። በግላችን አልተመለከትነውም። በግላችን አልሰማነውም። አሁን ግን ቃል መጥቶልናል። መንፈስ ቅዱስ ሆይ ከአንተ ጋር አብረት የምናደርግበት ከአንተ ጋር አብረት የምናደርግበት ከአንተ ጋር ከእናንተ ከመንፈስ ቅዱስ ከተገለጠው ህይወት ጋር አብረት የምናደርግበት ጊዜ ይሁንልን። በብዙ ነገር ውስጥ ባክነናል። በብዙ ነገር ባክነናል። በብዙ ሩጫ ውስጥ ነን ያለ ነው። በብዙ ድንዛዜ ውስጥ ነን ያለ ነው። በብዙ መታከት ውስጥ ነን ያለ ነው። ደስታ የለንም፣ ሰላም የለንም። ምንጩ ደግሞ ነግረህናል። ከአንተ ጋር አብረት ያደረጉ ናቸው ደስታቸው ፍጹም የሆነው። በምንም አይነት መከራ ውስጥ እንኳን ቢያልፉ ደስታቸው አልተወሰደም። ህብረት ያደረጉት ከአንተ ጋር ስለሆነ ነግተውሃና ዳሰውሃና ሰምተውሃል። ዛሬ አልሰማንህም። ዛሬ አንተን አልተመለከትንም፣ አልዳሰስንህም። የተገለጠውን ህይወት አልተመለከትነውም። እንዳልተገለጠ እግዚአብሔር ልጁን ኢየሱስን እንዳላከ እስኪመስለን ድረስ፣ ህይወት እስካልተሰጠን እስከሚመስለን ድረስ በብዙ ጭንቅ ውስጥ አለን።
ጊዜው አሁን ነው ካንተ ጋር አብረን የምናደርግበት አንተን የምንነካበት አንተን የምንዳስስበት አንተን የምንሰማበት እግዚአብሔር ሆይ ይህ ጊዜ አይለፍብን ይህ ወቅት አይለፍብን ይህ ሰዓት አይለፍብን በመንፈስ እንደገና አንሳን መሰዊያዎቻችን ይታነሱ የደከመች ነፍስ የዛለች ነፍስ አንተን ለማየት አንተን ለመስማት አንተን ለመዳሰስ አሁን በመንፈስ አንሳን አንዛን የጌታዬ መንፈስ አንዛን ከልማዳዊ በሆነ አምልኮ ውስጥ አውጣን ከልማዳዊ በሆነ ዝማሬ ውስጥ አውጣን ከልማዳዊ በሆነ ቃል በስማት ውስጥ አውጣን በመንፈስ የሆነ እይታ ውስጥ አንተን በመስማት አንተን በመመልከት ህይወት የተገለጠውን ህይወት መግለጽ እንድንችል የተገለጠውን ህይወት መግለጽ እንድንችል ህይወት ተገልጧል የተነገረን የተገለጠውን ህይወት ለሰዎች መግለጽ እንድንችል መጀመሪያ እኛ ከአንተ ጋር ህብረት እናድርግ። ከአንተ ጋር መሰዊያችን ይታደስ። እግዚአብሔር የህዝብህን ጉልበት አድስ። እግዚአብሔር የህዝብህን ባፍስ። እግዚአብሔር የህዝብህን ድካም ከህዝብ ላይ አንሳ። እግዚአብሔር ሆይ እንጠይቃለን፣ ጸሎቶቻችንን ትሰማለህ፣ ትመለከታለህ። ቃል መጥቶልናል፣ ንኩኝ፣ ስሙኝ፣ ዳሱኝ፣ ተመለከቱኝ ብለናል። ከኔ ጋር ህብረት አድርጉ ብለሃል። ህብረት ያደረገ ሰው ይህንን ክፉ ዘመን ይሻገራል። ከአንተ ጋር ህብረት ያደረገ ከሞት ያመልጣል። የተገለጠውን ህይወት መግለጽ ይችላል። ከአንተ ጋር ህብረት ያደረገ ክፍት ጥፋት ያመልጣል። ከክፋት ያመልጣል። ከጥፋት ያመልጣል። ይህ የጥፋት ሰዓት ላይ እግዚአብሔር ሆይ ከዚህ ከጥፋት እንድናመልጥ በመንፈስ በመንፈስ እንደገና እግዚአብሔር ሆይ ህይወታችን ይለወጥ፣ አቅጣጫችን ይለወጥ፣ መንገዳችን ይለወጥ። ከሄድንበት ርቀን ከሄድንበት መንገዳችን መልሰን አንተን መስማት አንተን መመልከት አንተን መዳሰስ ከአንተ ጋር ህብረት ማድረግ ይሁንልን። እናመሰግናለን። ኢየሱስ ተገልጧል። የተገለጠው ኢየሱስ የሚሸፍነው ነገር አይኑር በኔ ህይወት፣ የሚሸፍነው ነገር አይኑር በእህቶቼ ህይወት፣ የሚሸፍነው ነገር አይኑር በወንድሞቼ ህይወት። ህይወት ተገልጧል። ኢየሱስ ተገልጧል። ኢየሱስ ተገልጧል። የተገለጠው ኢየሱስ በእያንዳንዳችን ህይወት ይታይ፣ ይገለጥ። ኢየሱስ ተገልጦ ይታይ። ኢየሱስ ተገልጦ ይታይ። በእኔ ህይወት ኢየሱስ ተገልጦ ይታይ። በእህቶቼ ህይወት ኢየሱስ ተገልጦ ይታይ። በወንድሞቼ ህይወት ኢየሱስ ተገልጦ ይታይ። ህይወት ተገልጧል። ህይወት ተገልጧል። ህይወት ተገልጧል። የተገለጠው ህይወት ይታይ። የተገለጠው ህይወት ይታይ። ኢየሱስ ይታይ። ኢየሱስ ኢየሱስ ይታይ። ይህንን ህይወት የሚሸፍነው ነገር አይኑር። ይህንን ህይወት የሚሸፍነው ነገር አይኑር። ይህንን ህይወት የሚሸፍነው የሚከልለው ነገር አይኑር። ክብራችን ላንተ ይጣል። ስማችን ላንተ ይጣል። ማንነታችን ላንተ ይጣል። አንተ ብቻ ታይ። አንተ ብቻ ተገልጠ ታይ። ህይወት ታይልን። ኢየሱስ ታይልን። ከጥንት የነበርከው መጀመሪያ የነበርከው ቀድሞ የነበርከው ኢየሱስ ጊዜው አንተ የምትገለጥበት ጊዜ ነው። ጊዜው አንተ የምትታይበት ጊዜ ነው። ጊዜው አንተ የምናሳይበት ጊዜ ነው። ጊዜው አንተ የምንገልጥበት ጊዜ ነው። ይህ ጊዜው አይለፍ። ሳንገልጥ በህይወታችን፣ ሳንገልጥ በኑራችን፣ ሳንገልጥ በአገልግሎታችን አይለፍ። ይህ ጊዜ ከአንተ ጋር አብረን የምንገለጽበት
ኢየሱስ አንተ ስትገለጽ ክብር ስላለው ክብር አለው። አንተ ስትገለጥ ክብር አለ፣ ክብር አለ። ኢየሱስ አንተ ስትገለጥ ክብር አለ። የኔ ጌታ አንተ ስትገለጥ ክብር አለ። በሕዝባችን፣ በምድራችን፣ በቤታችን አንተ ተገለጥልን ኢየሱስ። ይህ ጊዜ አይለፍብን፣ አይለፍብን። ቃል እንደመጣልን እንደተናገርከን እንዲሁ እግዚአብሔር ሆይ አይለፍብን። እቺ ጊዜ አትለፍብን እግዚአብሔር ሆይ። በህይወታችን ላይ ተርኒንግ የምናደርግበት ተርን የምናደርግበት ጊዜ ይሁንልን። እቺ ሰዓት ትሁንልን የምንመለስበት። እናመሰግናለን መንፈስ ቅዱስ፣ ከፍ ከፍ እናደርግሃለን። ካለንበት ግርግር ውስጥ ወጥተን፣ ካለንበት ትርምስ ውስጥ ወጥተን፣ ካለንበት አዘቅት ውስጥ ወጥተን ኢየሱስ አንተን የምናሳይበት፣ ኢየሱስ አንተን የምንሾምበት፣ ኢየሱስ አንተን የምናደምቅበት፣ ኢየሱስ አንተን ከፍ ከፍ የምናደርግበት፣ ኢየሱስ አንተን የምንሾምበት፣ የምናደምቅበት ዘመን ይሁንልን። ድካማችን ሳይሆን ጉድለታችን ሳይሆን አንተ ብቻ ታይልን፣ አንተ ብቻ ኢየሱስ ተገለጥልን፣ ታይልን፣ ከፍ በልልን። ይህ ነው መሻታችን፣ ይህ ነው ጥማታችን፣ ይህ ነው ፍላጎታችን። ዛሬም ያለን ጥማት ይህ ነው። ዛሬም ያለን መሻት ይህ ነው። ኢየሱስ የተገለጥከው ኢየሱስ በዘመናችን ታይልን፣ በዘመናችን ኢየሱስ ታይልን፣ ኢየሱስ ታይልን። አንተ ሕይወት ተገልጠሃልና የተገለጥከው ኢየሱስ በእያንዳንዳችን ሕይወት ታይልን። ክብር ላንተ ይሁን። እናመሰግናለን ደካማዋት ስለረዳኝ፣ መጮህ እንድችል ስለ ጉልበት ስለሰጠኝ ክብር ላንተ ይሁን። ከኔ የሆነ ምንም ነገር የለም። ሁሉ ባንተ ነው። ሁሉ ባንተ ነው ኢየሱስ። ሁሉ ባንተ ነው። ሁሉ ባንተ ነው። እኔ ድካሜን አውቃለሁ። ሁሉ ባንተ ነው ኢየሱስ። ሁሉ ያንተ ነው። ሁሉ ያንተ ነው የኔ ጌታ። ሁሉ ያንተ ነው መንፈስ ቅዱስ። ሁሉ ያንተ ነው የኔ ጌታ። ክብር በሰማይ በምድር ላንተ ይሁን። እናመሰግናለን፣ እናከብራለን። ውዳችን ሆይ ከፍ ከፍ በል፣ ስምህ ለዘላለም ይባረክ። ውዳችን የወደድከን፣ ሳንወድ የወደድከን፣ ሳንመርጥ የመረጥከን አንተነ ለአንተ ክብር ይሁን። ስለመከርከን፣ መንገዱ ስላሳየን፣ የምናመልጥበትን መንገድ ስላሳየን፣ ከዚህ ክፋት ልታመልጡ የምትችሉት ከኔ ጋር አብረን ስታደርግ ነው አልከን። እኔን ስትሰሙኝ ነው፣ እኔን ስትመለከቱ ነው፣ እኔን ስትዳስሱኝ ነው አልከን። ኑ ከኔ ጋር ህብረት አድርጉ፣ ህይወት ይገለጣል አልከን። ደስታችሁ ፍጹም ይሆናል አልከን። ክብር ላንተ ይሁን። ስለከበረው ቃል መልሰን ላንተ ክብሩ እንሰጣለን። በናዝሬቱ በኢየሱስ ስም አሜን። ሁላችሁንም እግዚአብሔር ይባርካችሁ። ነገም ፕሮግራም አለን፣ እንቀጥላለን። ነገም የሚገቡ አገልጋዮች አሉ። ከእነሱ ጋር አብረን የእግዚአብሔርን ሀሳብ እንካፈላለን። በጸሎት አስቡን፣ በጸሎት እንተሳሰብ። የእግዚአብሔር መንፈስ ከሁላችን ጋር ይሁን። በዚሁ ጨርሳለሁ። ጸጋ ይብዛላችሁ። መልካም ምሽት፣ መልካም ቀን።